አይ እንዴት ናችሁ? ኤርሚያስ ነኝ በድጋሚ ዛሬ ይዤላችሁ የቀረብኩት የቪዲዮ ቱቶሪያል የሳይንስ እና ከፍተኛ ትምህርት ሚኒስቴር የኢትዮጵያ ለፍሬሽማን አንደርግራጁዌት ተማሪዎች ብሎ ያዘጋጀውን ኢንትሮዳክሽን ቱ ኢኮኖሚክስ ሞጁል ከባለፈው የቀጠለ ፓርት 2 ይሆናል ማለት ነው። በፓርት 1 ቪዲዮአችን ሞጁሉን ቻፕተር 1 ወይም ኔቸር ኦፍ ኢኮኖሚክስን ፓርት 1 1.1 1.2 እና 1.3 አይተናል። ዛሬ ደግሞ በፓርት 2 we are going to see scarcity, choice, opportunity cost and production possibility frontier ወይም ከርቭ የሚለውን ርዕስ ሰፋ ባለ መልኩ ዲቴል አናሊሲስ የምንሰጥበት ይሆናል። ጥሩ ቆይታ እንዲኖራችሁ እመኛለሁ። let's just begin. 1.4 is about scarcity, choice, opportunity cost and production possibility curve. እነዚህ አራት ጉዳዮች they are related to each other. በጣም እርስ በርስ የተገናኙ ኮንሴፕቶች ናቸው። let's begin from scarcity. ከስኬርሲቲ እንጀምር እስቲ። scarcity reflects by definition ማለት ነው እንደምታነቡት እዚህ ላይ it reflects the imbalance between our wants and means of satisfying those wants. አሁን እዚህ ጋር means to satisfy ማለት ሪሶርስ ማለት ነው። እሺ ሌላ ምንም የሚያጭበረብረን ነገር የለም እዚህች ጋር when we say means of satisfying those wants means ማለት ፋክተርስ ወይንም ሪሶርሶች ማለት ነው። ስለዚህ ስኬርሲቲ ማለት ኢምባላንስ ነው፣ ያለመመጣጠን በማና በማ በሰው ልጅ ፍላጎትና ባሉት ሪሶርሶች መካከል ያለው ኢምባላንስ። ባጭሩ ምን ማለት ነው? ሪሶርሱ ያንሳል ግን ፍላጎታችን ይበልጣል ማለት ነው። that is scarcity. ስለ scarcity ስናወራ ሪሶርሶችን በሁለት ካታጎራይዝ እናደርጋለን። ስለ scarcity ስናወራ ነው በሁለት የምንከፍለው። አንደኛው ፍሪ ሪሶርስ ይባላል። ሁለተኛው ደግሞ ኢኮኖሚክ ወይንም ስኬርስ ሪሶርስ ብለን እንጠራቸዋለን። ልዩነታቸው ምን መሰላችሁ? ፍሪ ሪሶርስ ማለት ዜሮ ፕራይስ ሳንከፍል with zero price. remember እቺ ፖይንት በጣም ጠቃሚ ናት። with zero price የሰው ልጅ ፍላጎት ካለው ሪሶርስ ያንሳል። ማን ነው የሚበልጠው? ሪሶርሱ ይበልጣል ማለት ነው። ለምሳሌ ማን ብለን አስቀምጠናል? የፀሐይ ብርሃን ወይም sunshine is a kind of example for free resources. ኢኮኖሚክ ወይንም ስኬርስ ሪሶርስ የሚባሉት ደግሞ with zero price አሁንም with zero price ፕራይሱ ዜሮ ሆኖ ሳንከፍል human want is greater than that of the resources ማለት ነው። ከአቬሌብል ሪሶርሶች human want ይበልጣል። ፍሪ ሪሶርስ ይባል ደግሞ human want ያንሳል፣ availability of resources ይበልጣል ማለት ነው። በአጠቃላይ እነዚህ ኢኮኖሚክ ወይንም ስኬርስ ሪሶርስ የሚባሉት በአራት ይከፈላሉ። ሌበር፣ ላንድ፣ ካፒታል ኤንድ ኢንተርፕሬነርሺፕ። አንዳንድ መጽሐፎች ላይ ኢንተርፕሬነርሺፕን ማኔጅመንት ብሎ ይወስደዋል። አንዳንዴ ደግሞ ማይንድ ብለን መውሰድ እንችላለን። ዞሮ ዞሮ በአራት ይከፈላል ኢኮኖሚክ ሪሶርስ። የመጀመሪያው ሌበር ነው። ሌበር ማለት የሰው ኃይል ወይም ኢንጂነስ ማንፓወር ነው። ሌበር ለሰራው ወይንም ማንፓወር ለሰራው ምንድነው የምንከፍለው? we will pay wage ነው የምንከፍለው ማለት ነው። አስታውሱ፣ ሌበር ለሰራው we pay wage። ለሌበር ሪሶርስ ምን ይከፈላል? ወይንም ምን ይከፈላል? ሪዋርዱ ለሰራበት ምን ይከፈለዋል? wage። ላንድ ማለት መሬት ማለት ብቻ አይደለም። ላንድ በፕሮዳክሽን ውስጥ የምንጠቀመው any kind of natural resource we call it land። እሺ፣ ስለዚህ ለተጠቀምንበት ላንድ ምንድነው ሪዋርዱ? ምንድነው የምንከፍለው? we pay rent ማለት ነው። ሶስተኛው ደግሞ ካፒታል ይባላል። ካፒታል
ያኛው ላንድ ናቹራል ሪሶርስ ብለናል። ካፒታል ደግሞ በፕሮዳክሽን ውስጥ የምንጠቀምባቸው የማኒፋክቸርድ ወይንም ሂውማን ሜድ የሆኑ ሪሶርሶች ግን ዩዝድ ቱ ፕሮዲውስ አናዘር ሪሶርስ የተሰራ ሪሶርስ ሆኖ እንደገና በፕሮዳክሽን ውስጥ ሌላ አውትፑት ለማምረት የምንጠቀምበት። ለምሳሌ ማሽን is a kind of resource which is made by human and used to produce another materials in the production process ማለት ነው። ካፒታል ለተጠቀምንበት ለካፒታል ምንድን ነው የሚከፈለው? ሪዋርዱ ምንድን ነው ስትባሉ ደግሞ ኢንተረስት ነው የሚከፈለው ብላችሁ ማስቀመጥ ነው። ኢንተርፕሪነርሺፕ ቢዝነስን ክሬት አድርጎ ድርጅት ከፍቶ ማኔጅ ማድረግ፣ ያንን የመቆጣጠር የማስተዳደር ሀሳብ የማምጣት ምናምን ፕሮሰሱ በሙሉ ኢንተርፕሪነርሺፕ እንለዋለን፣ ወይም ማኔጅመንት እንለዋለን፣ ወይንም ማይንድ እንለዋለን። ስለዚህ ይሄንን ላደረግንበት ቢዝነስ ለከፈትንበት፣ ኦርጋናይዝ ላደረግንበት፣ ማኔጅ ላደረግንበት እንደ ባለቤት ክፍያችን ምንድን ነው? ፕሮፊት ነው ማለት ነው። ኦኬ ትርፍ it is profit። በነገራችን ላይ ይላል እዚህ ፖይንት ጋር እንደምታዩት not ስኬርሲቲ ኤንድ ሾርቴጅ ሲሚላር ሊመስሉን ይችላሉ ወይም አንድ ሊመስሉን ይችላሉ። they are similar actually ግን they are not the same አይደሉም። አሁን ስኬርሲቲ ሲባል ብዙ ጊዜ ኢኮኖሚክስ ላይ ሲሰሙ it doesn't mean shortage። እሺ ስኬርሲቲ ከላይ ዲስከስ እንዳደረግነው with zero price ነው። ሳንከፍል በዜሮ ፕራይስ human want is greater than that of available resource ነው። coming to shortage ግን ለመክፈል ፍቃደኛ ሆነን we are willing to pay some amount of money ወይም a given price አለው ዋጋ አለው ለመክፈል ፍቃደኛም ሆነን our want is greater than that of the supply ማለት ነው። ካለው ሪሶርስ የኛ ፍላጎት ይበልጣል ለመክፈልም ፍቃደኛ ሆነን ማለት ነው። that is shortage። ስለዚህ scarcity ሲባል ዜሮ ፕራይስ ጋር ሪሌትድ ይሆናል። shortage ሲባል ደግሞ at a given ፖዚቲቭ የሆነ ፕራይስ ጋር ነው ሪሌትድ የሚሆነው ማለት ነው። ኦኬ ሌትስ ኮንቲኒው ቱ ዘ ፖይንት ኦፍ ቾይስ። አሁን ወደ ቾይስ እንሄዳለን። ግን አንድ ነገር ልንገራችሁ። ስኬርሲቲ ሲኖር ቀጥታ we will be forced to make a choice። ኦኬ ቹዝ ማድረግ ግዴታ ውስጥ እንገባለን። ለምሳሌ if you have 1000 ብር and you want to purchase clothes for you, shoes ለመግዛት ፈልጋችሁ ገበያ ትወጣላችሁ። then ገበያ ሄዳችሁ ቡቲክ ትገባላችሁ። ቡቲክ ስትገቡ there are so many kinds of clothes። ሱሪ ይኖራል፣ ለሴቶችም ቀሚስ ይኖራል፣ ጫማ አለ፣ ካልሲ፣ ቀበቶ፣ ቲሸርት፣ ፓካውት፣ ሸሚዝ there are different varieties of clothes አይደል? አሁን ጥያቄው can you purchase all of them? ሁሉንም መግዛት ትችላላችሁ? the answer is no አትችሉም። what is the reason behind? because you have limited amount of money። 1000 ብር ነው ይዛችሁ ሄዳችሁት። okay so your resource is limited። ስለዚህ ምንድነው የምታደርጉት? በዛች 1000 ብር በጣም አስፈላጊ የሆነውን ሪሶርስ ወይም ማቴሪያል ገዝታችሁ ነው የምትመጡት። you have to make a choice ማለት ነው። በጣም አስፈላጊ አንድ ሱሪ እፈልጋለሁ፣ አንድ ጫማ እፈልጋለሁ፣ አንድ ሱሪ እፈልጋለሁ ብሎ አንድ ሱሪ፣ አንድ ጫማ፣ ከዛ አንድ ቲሸርት እፈልጋለሁ። በቃ 1000 ብር አብቃክቶ መግዛት wisely using the money in order to purchase materials you have to make a choice ማለት ነው። መምረጥ አለብን። so choose ያደረግነው ለምንድን ነው? because we have a limited amount of money። አንድ ሀገር ይህንን ኤግዛምፕል በሀገር ደረጃ መውሰድ እንችላለን። ለምሳሌ ኢትዮጵያ if Ethiopia wants to allocate its በጀቷን አሎኬት ማድረግ ከፈለገች ኢትዮጵያ መጠነኛ በጀት ስላላት መርጣ ነው አሎኬት የምታደርገው። ለመንገድ ይሄን ያህል፣ ለሆስፒታል ይሄን ያህል፣ ለማኒፋክቸሪንግ ኢንዱስትሪ ለምሳሌ ኢንዱስትሪያል ፓርክ ለመገንባት ይሄን ያክል፣ ለሰርቪስ ሴክተሩ ይሄን ያክል፣ ለግብርና ምርቶች ይሄን ያክል ብላ ምን ቆጥበው በየእንትኑ ይመደባል አይደል? ምን እያደረግን መመደብ ማለት we are making choice ማለት ነው። መንገድ ይበልጥብናል፣ ከዚህ ይበልጣል፣ ለዚህ እንመድባለን ማለት። ይሄን የምናደርገው ለምንድን ነው? why are we doing this kind of allocations of resource to the most important ones? It is just because
our resources are limited ማለት ነው። ስለዚህ scarcity መኖሩ ወደ choice ይወስደናል ማለት ነው። choice ደግሞ ካለ if there is a choice there is an opportunity cost ማለት ነው። ኦኬ choice ካለ opportunity cost አለ። እንዴት? ሁሉ ጊዜ choice ማለት it is a kind of selecting something from so many choices አይደል? ከተለያዩ ምርጫዎች መምረጥ ማለት ነው። እዛ ለምሳሌ if you have two options A and B የሚባሉ two options ካሏችሁ choose between A and B ከተባለ you will choose A and ትመርጡ ትችላላችሁ። ኤን ከመረጣችሁ you are letting go ወይንም ቢን እየተዋችሁ ነው። ስለዚህ ሁሌ የሆነ ነገር ስትመርጡ የሆነ ነገር ትተዋላችሁ ማለት ነው። whenever you make a choice አሁን ስክሪኑን ሊየው ወይስ ዞር ብዬ ወደ ጎን ልይ ካላችሁ you have two choices ስክሪኑን የምታዩት ከሆነ እዛ ጋር የምታዩትን አታዩ ማለት ነው። ስለዚህ whenever we make a choice we are selecting something and we are letting go the other option ማለት ነው። ሁሌም choice ሲኖር choose ያደረግነውን እንወስድና ያኛውን እናጣለን። የምናጣው ነገር opportunity cost ይባላል። የምናጣው ምርጫው opportunity cost ይባላል። let me give you an example. if you have two friends ሁለት ጓደኞች ቢኖራችሁ these two friends of yours gave you appointments ቀጠሯችሁ መቼ የት መቼ when ሲባል on Sunday እሁድ 6 o'clock 6 ሰዓት ላይ at two different places በተለያዩ ቦታዎች ቀጠሯችሁ። በተመሳሳይ ሰዓት ግን የተለያየ ቦታ ቀጠሯችሁ። ስለዚህ አሁን ምን ማድረግ አለባችሁ? you have to make a choice. friend A ጋር ከሄዳችሁ ጁስ ይጋብዛችኋል። friend B ጋር ከሄዳችሁ ማኪያቶ ይጋብዛችኋል። okay so let's say you have decided to go to friend A ጋር መሄድ ከወሰናችሁ you are getting juice እያገኛችሁ ነው። ግን እዛ ለመሄድ በመወሰናችሁ what are you losing? you are losing ማኪያቶ ማለት ነው። that is the opportunity cost. the other thing most of the time ግን ማኪያቶ ከምንል it will be better to express it in terms of value በገንዘቡ መጠን ብንለው ጥሩ ነው። ግን ያው ከራካሪ ነው። ይሄም ዞሮ የምታጡት ነገር is your opportunity cost. if you decided to go to friend B ጋር የምትሄዱ ከሆነ ምን ታገኛላችሁ? you are getting coffee but you are losing juice እያጣችሁ ነው። ስለዚህ the opportunity cost of going to friend B is juice. the opportunity cost of going to friend A is macchiato ወይም the value of the macchiato ማለት ነው። okay this is a concept of opportunity cost. ስለዚህ አሁን opportunity costን define እንደሚያደርገው እዚህ ጋር ማየት ከፈለጋችሁ opportunity cost is the amount or a value of the next best alternative ቀጥሎ ያለው ምርጫ የተዋችሁት ምርጫ value that must be sacrifice የተደረገው የተሆነው የሱ value in order to obtain ምን ለማግኘት the other one ወደ A ጋር ለመሄድ ያጣችሁት ምንድነው? okay እሱ your opportunity cost ተብሎ ይቀመጣል። opportunity cost በኢኮኖሚክስ በጣም ሜጀር ቤዚክ እና በጣም ኢምፖርታንት የሆነ ኮንሰፕት ነው። እሺ ቤዚክ ነው opportunity cost. now let's go to number 4 which is the production possibility frontier ወይንም production possibility curve እንለዋለን። PPC ወይም PPF ይባላል። መጀመሪያ ዲፋይን እናድርገው። production possibility frontier ማለት production ማምረት ነው። possibility ይቻላል አይቻልም ነው። frontier ማለት curve ነው። ስለዚህ ይሄ curve የሚያሳየን ምርት ባለን ሪሶርስ
ማምረት እንችላለን ወይስ ማምረት አንችልም? ኤሪያ ነው የሚሰጠን። ከዚህ ኤሪያ ውጪ ማምረት አይቻልም። ከዚህ ኤሪያ ውስጥ ደግሞ we can produce። ስለዚህ production possibility frontier will indicate you the area, the range of production which are possible with the available resources። ባለን ሪሶርስ ፖሲብል የሆኑ ፖሲቢሊቲ የተባለው ለዚህ ፖሲብል የሆኑ የማምረት ደረጃዎች ለምሳሌ አንድ ቁጥርና ሁለት ቁጥር ቢኖሯችሁ እና አራቱ የማቴማቲክስ ኦፕሬሽንስ ቢኖሯችሁ በአንድና በሁለት ስንት መስራት ይቻላል? አንድ ሲደመር ሁለት 3 ይሰጣል። 3 is possible። 1 ወይንም 2 minus 1 is 1 አንድም ፖሲብል ነው። 1 minus 2 ኔጌቲቭ 1ም ፖሲብል ነው። ኦኬ 1 times 2 2 ነው። 2ም ፖሲብል ነው። ከዛ ደግሞ ምን ይቀረናል? 1 over 2 በዲቪዥን ስንጠቀም 0.5 ፖሲብል ነው። 2 over 1 2 is possible። 1 እና 2ን ተጠቅመን 6 ፖሲብል ነው ነው። ስለዚህ ይሄ ነው ፕሮዳክሽን ፖሲቢሊቲ ማለት ባለን ሪሶርስ can we produce or not የሚለውን የሚመልስልን ከርቭ ነው፣ የሚያሳይ ላይክ ማፕ ነው ማለት። ኦኬ ወደ 1.4 ስንሻገር ማለት የ1.4 የቀጠለው ፓርት ሆኖ ስለ ፕሮዳክሽን ፖሲቢሊቲ ከርቭ ዲስከስ ማድረጋችንን ስንቀጥል እስቲ ፕሮዳክሽን ፖሲቢሊቲ ከርቭን መጀመሪያ ስለንን እናሳይ። ሌትስ አሲዩም አሁን አሰምሽናችን ሌትስ ሴይ ኢትዮጵያ wants to produce P1 እና P2 ሁለት ምርቶች ማምረት ፈለገች። ያው it's not realistic አይደለም፣ ግን the available resource in ኢትዮጵያ ያላትን ሪሶርስ በሙሉ በኤፍ እና በሲ በሚባሉ ምርቶች ላይ ኤፍ ማለት ፉድ እና ሲ ኮምፒውተር ብቻ ነው እማመርተው ብላ ወሰነች። ያው ፉድ በሜትሪክ ቶን ነው የሚለካው፣ እንደገና ኮምፒውተር ደግሞ in terms of number ነው የምንለካው። እና የሚቻለው ፕሮዳክሽን ፖሲቢሊቲ የኢትዮጵያ ያላትን ሪሶርስ ተጠቅማ ምንም ኮምፒውተር አልፈልግም ካለች 50 metric tons of food is possible to produce with the available resource። ሁለተኛው ፖሲቢሊቲ ቢ፣ ሁለተኛው ቢ ደግሞ 500 ፈልጋለሁ የምትል ከሆነ I think ይሄ 50 ሳይሆን it is 500 እሺ 500 ዜሮ ከሆነ 500 ታመርታለች። ዜሮ ኮምፒውተር 500 ፉድ 500 ጨምራለሁ የምትል ከሆነ then ምን ይሆናል ማለት ነው? እዚች ጋር ዙም አውት አድርጎ ለማሳየት ኢትዮጵያ ምንም ኮምፒውተር አልፈልግም ካለች ባላት ሪሶርስ 500 ፉድ ማምረት ትችላለች። ከዜሮ ይልቅ 500 ኮምፒውተር ፈልጋለሁ ካለች ከፉዱ ላይ የተጠቀምነውን ሪሶርስ ወደ ማን እንወስዳለን? ወደ ኮምፒውተር ስለምንወስድ የፉድ ፕሮዳክሽን ይቀንሳል ማለት ነው። ወደ 420 ሜትሪክ ቶንስ ኦፍ ፉድ ብቻ ይቻላል። ከ500 ደግሞ ወደ 1000 ኮምፒውተር ይንከፍል አድርግ ካለች ኢትዮጵያ ከእህል ምርት ላይ we will have resources diverted from the food production to the computer production ይቀነሳል ማለት ነው ሪሶርስ። የዛኔ ይሄ ወደ 1000 ሲያድግ ይሄኛው ከ420 ወደ 320 ይቀንሳል ማለት ነው። እንደምታዩት ነው 1000 አይበቃኝም I have to produce 1500 አመርታለሁ ኮምፒውተር ካለች ኢንክሪዚንግ ኮምፒውተርን ከፍ ማድረግ ማለት ፉድን ምን ማድረግ ነው? ከ320 ወደ 180 ይቀንሳል ማለት ነው። 1500ም ኮምፒውተር አይበቃኝም 2000 ኮምፒውተር ነው ማመርተው ስትል ያላት ሪሶርስ 2000 ኮምፒውተር ብቻ ነው ማምረት የሚችለው። ከዛ ምን ይሆናል? ፉድ ምን ይሆናል ማለት ነው? it becomes zero ማለት ነው። ስለዚህ while you have limited resource ሲኖራችሁ if you want to increase the production of some products then the production of some products will decrease። አንዱ ምርት ስትጨምሩ የአንደኛው ምርት ይቀንሳል።
ምንድነው ሪዝኑ? the reason behind for it is resource limited ስለሆነ አንዱን ስንጨምር ከዚህኛው ላይ ሪሶርስ ቀንሰን ነው ማለት ነው ወደዚህኛው ምን። ስለዚህ ከዚህ ላይ ሪሶርስ ከቀነስን የዚህኛው ፕሮዳክሽን እየቀነሰ ስለሚሄድ ነው። አሁን እንደምታዩት as you can see from the slides ስላይዱ ላይ እንደምታዩት ስንት ፖሲቢሊቲዎች አሉን? የምናመርትባቸው ፖሲቢሊቲዎች ኤ አለ፣ ቢ አለ፣ ሲ አለ፣ ዲ አለ፣ ኢ አለ። see this and this አሁን A B C D E on the y axis ላይ we have food, in the x axis we have computer አይደል? x axis ላይ ኮምፒውተር አለ። ኢትዮጵያ ማምረት የፈለገችው እነዚህ ሁለቱን ነገሮች ብቻ ነው። ስለዚህ ማምረት የሚቻለው እዚህ ኤሪያ ላይ ነው ብሎ አሳይቶናል። ይሄ ኤሪያ this curve ይሄ curve we call it production possibility curve የሚባለው ይሄ ነው። remember that production possibility curve ይባላል። production possibility curve እላዩ ላይ የምናመርት ከሆነ ምን ማለት ነው? እላዩ ላይ ማምረት ማለት ለምሳሌ ኤ እዛ production possibility curve point እላዩ ላይ ነው። point B is on the curve of production possibility curve, point C is on the curve of PPC, point D is also on the curve, and point E is also on the curve. እነዚህ ፖይንቶች these curves utilize resources fully. ሪሶርሳችንን ሙሉ ለሙሉ ተጠቅመናል ማለት ነው። አሁን እዚህ ላይ እንደምታዩት we have ከፕሮዳክሽን ፖሲቢሊቲ ከርቭ ውጪና ውስጥ ያለው አሉ። ውጪ ለምሳሌ we have this one and inside ደግሞ we have this one ሁለቱ አሉ። ኢንሳይድ ተጠቀምን ማለት ያለንን ሪሶርስ ሙሉ ለሙሉ አልተጠቀምንም። ካለን ሪሶርስ በታች ነው የተጠቀምነው which is under utilization of resource ይባላል። ከዚህ ከርቭ ውጪ ያለው ከዚህ ከርቭ ውጪ ያለው ግን it is impossible to produce ባለን ሪሶርስ መሰረት ማምረት አንችልም። ይሄን ልናመርት የምንችለው እንዴት ነው? ሪሶርሱን ጨምሮ እንደዚህ አይነት ከርቭ ከመጣ ሌላ ፕሮዳክሽን ፖሲቢሊቲ ከርቭ ካልመጣ በስተቀር ሪሶርስ በአገር ደረጃ ካልጨመረ በስተቀር አርን ማግኘት አይቻልም። we cannot find point r ለምሳሌ አሁን ይሄን ዲስከስ እናደርግ all points on the curve are attainable ናቸው። we can produce on those points and we call them efficientም ናቸው። ለምንድን ነው efficient ያልናቸው? ሁሉንም ሪሶርሳችንን ሙሉ ለሙሉ ተጠቅመናል ማለት ነው። point q is attainable ማግኘት ይቻላል ግን is inefficient ነው። ለምንድን ነው inefficient የተባለው? ሙሉ ለሙሉ ሪሶርስን አልተጠቀመም። point r is unattainable ማግኘት አይቻልም point r ለምን? ምክንያቱም it is out of the production possibility curve ውጪ ስላለ። ቅድም ምን ብያችኋለሁ? ይሄ ነገር ማፕ ነው። እዚህ ውስጥ ይቻላል፣ እዚህ ላይ ይቻላል፣ ግን ውጪ አይቻልም። possible impossible, that's why we call it possibility የተባለው ለዛ ነው። so point r is impossible, point q, point a, point b, point c, point d and point e are possible. okay ከዛ possible የሆኑት ደግሞ በስንት ይከፈላሉ? efficient እና inefficient። efficient on the curve ያሉ ናቸው፣ inefficient ደግሞ ከከርቭ ውጪ ያሉ ናቸው ማለት ነው። ስለዚህ ሁሌም production possibility curve የሚያስታውሰን scarcity የሪሶርስ እጥረት ስላለ ነው ከአንዱ ላይ የቀነስን ወደ አንዱ የምንወስደው የሚለውን ቾይስ መኖሩን ያሳየናል። እንደገና ደግሞ ቾይስ ሲኖር ደግሞ ኦፖርቹኒቲ ኮስት መኖሩን ያሳየናል። ስለዚህ ፕሮዳክሽን ፖሲቢሊቲ ከርቭ እነዚህን 3 ፖይንቶች ዲቴል አድርጎ የሚያብራራልን ቆንጆ ኮንሴፕት ነው ማለት ነው። ባይ ፎርሙላ አጋጣሚ ኢኩዌሽን ወይም ፎርሙላ ወይም ካልኩሌሽን ስለ ኦፖርቹኒቲ ኮስት ከተጠየቃችሁ ኦፖርቹኒቲ ኮስት በፎርሙላው amount of sacrificed good ያጣነው ምርት ሲካፈል ላገኘነው ምርት ነው። ያጣነው ምርት ምን ያክል ነው ሲካፈል ያገኘነው የዛኛው ፕሮዳክት አማውንት ምን ያክል ነው። ለምሳሌ እንደ ኤግዛምፕል B to C የምንሄድ ከሆነ ከB ወደ C የምንሄድ ከሆነ B ላይ 500 ኮምፒውተር እና
420 food ነበረ right we have 500 computers and 420 food items in metric ton and that one is in number then we want to go to the point C ወደ point C ማምረት ፈለግን ከB ወደ C ስንሄድ ወደ 1000 ይሄንን ጨመርን ከዛ ወደ 1000 ስንጨምር ይሄኛውን ደግሞ ወደ 320 ቀነስ ነው ማለት ነው ስለዚህ ምንድነው ፎርሙላው የቀነስ ነው ከ420 ላይ 320 ለማምጣት የቀነስ ነው ስንት ነው it is minus 100 ከ1000 I mean from ከ500 ወደ 1000 ስንሄድ ደግሞ ስንት ነው የጨመርነው it is 500 so 100 divided by 500 is 0.2 which is negative ስለዚህ ኮምፒውተርን አንድ ለመጨመር ነው ካልኩሌሽኑን ሰርቶ መሄድ ብቻ ሳይሆን ኢንተርፕሪቴሽኑ ላይም መጠንቀቅ አለብን ስለዚህ in order to increase our production of computer by 1 unit በአንድ ዩኒት ኮምፒውተርን ጨምሮ ለማምረት ስንት አተናል ማለት ነው ፉድ አይተም we lost 0.2 metric ton of food ማለት ነው ይሄንን በዚህ እንጨርሳለን ኦፖርቹኒቲ ኮስት ፎርሙላችንን አሁን ይሄ ከርቭ I mean this one ይሄ ከርቭ ምን አይነት ኔቸር አለው እንደዚህ አይነት ኔቸር አለው እንደዚህ አይነት ኔቸር ያለው ከርቭ ይሄ we call it concave ይባላል አንዳንድ ከርቮች ደግሞ they have such kinds of nature እንደዚህ አይነት ኔቸር ያለው ከርቭ ደግሞ we call it convex ይባላል okay convex to the origin production possibility curve ግን ምንድነው production possibility curve is concave ነው concave የሆነበት ምክንያት ምንድነው ሲባል it is concave because of the law of increasing opportunity cost ነው ስለዚህ የconcavity nature of the production possibility curve comes to life because of the law of increasing opportunity cost ማለት ነው ይሄ increasing opportunity cost የመጣው ምንድነው is just because of specialization ማለት ነው right specialized ያደረጉ በምግብ ምርት ላይ specialized ያደረጉትን አንድ ስንቀንስ less specialized ነበር አሁን more specialized ከምግብ ምርት ወደ ኮምፒውተር ከምግብ ምርት ወደ ኮምፒውተር ባረገን ቁጥር ምግብ ላይ ስፔሻላይዝ ያደረጉ ሰዎች የሚያመርቱት የነበረው ምርት ምናጣው እየጨመረ ይላል it's just because of a specialization ማለት ነው so in order to increase ኮምፒውተርን በአንድ አይተም ለመጨመር መጀመሪያ ትንሽ ውድ ነበር ሎዝ የምናደርገው I mean ኮምፒውተርን በጨመረን ቁጥር opportunity ኮስታችን higher and higher and higher and higher እየሆነ ነው የሚሄደው ብለን እንወስናለን ማለት ነው so in order to read it the law of increasing opportunity cost as we produce more and more of a product አንድም ፕሮዳክት more and more ባመረትን ቁጥር ለምሳሌ ኮምፒውተርን ተጨማሪ more and more and more produce ባደረግን ቁጥር the opportunity cost per unit of additional output የዚህ ተጨማሪ የኮምፒውተር አንድ ምርት አንድ በጨመረን ቁጥር ቀጥሎ አንድ በጨመረን ቁጥር የኮምፒውተርን ምርት opportunity cost እየጨመረ ይመጣል this is a specialization effect ከምግብ ምርት ላይ specialize መጀመሪያ የምንቀንሰው ነን specialize ያደረገው ነው ወደ ኮምፒውተር ስናመጣ ትንሽ specialize ያደረገ በደንብ specialize ያደረገ ያለን ሙሉ ለሙሉ step by step የምንቀንሳቸው ሪሶርሶች ከዛ ላይ because of speciality አንድ ኮምፒውተር ስንጨምር higher opportunity cost አንድ ኮምፒውተር ስንጨምር higher opportunity cost የሚያመጣብን ይሆናል በዛ ምክንያት production possibility frontier is concave to the origin ብለን እንወስዳለን ማለት ነው ኦኬ በነገራችን ላይ production possibility curve ስንስል x axis ላይ y axis ላይ ፉድን x axis ላይ ኮምፒውተርን
እና ከርቡን ስናስቀምጥ አሰምሽኖች አሉን። አንደኛ the quality and the quantity of resources are the same። ሪሶርሶች ኳሊቲያቸውም the same ነው፣ ኳንቲቲያቸውም the same ነው ብለን አሰብን። በዛ given year በ1999 ከሆነ በ2000 ከሆነ የ2001ን የምናስብ ከሆነ የ2002ን የምናስብ ከሆነ ብቻ የየትኛውም year whatever the year is in that given year በዛ በተሰጠን ዓመት የሪሶርሶቻችን ኳሊቲም ኳንቲቲም the same ነው። ምክንያቱም the same ካልሆነ አጋጣሚ የሪሶርስ ኳንቲቲ ቢጨምር ፕሮዳክሽን ፖሲቢሊቲ ከርቡ በነበረበት ቦታ ላይ አይቀመጥም፣ ሊጨምር ወይ ሊቀንስ ይችላል። እሱን ቀጥሎ እናያለን። there are two broad classes of output to produce over the year። ሁለት ምርት ልክ ፉድ እና ኮምፒውተርን ብለን እንደወሰድነው ሁለት ምርቶች ናቸው የሚመረቱት ብለን እናስባለን። ሶስተኛው the economy is operating at full employment is achieving full production። በኤፊሽንሲ እያመረተ ነው ብለን ስናስብ ነው ከርቡን መሳል የምንችለው። ለዛ ኢኮኖሚው ወይም ሀገሪቷ ሪሶርሶቿን ፉሊ ዩቲላይዝ ያደረገች ነው ብለን ማሰብ አለብን። ዲ ቴክኖሎጂ the same ነው ብለን ማሰብ መቻል። በዛ ዓመት ላይ ግማሽ ወር ላይ ብቻ የሆነ ወር ላይ ቴክኖሎጂ አድቫንስድ ካደረገ ምንም ሪሶርስ ሳይጨምር without the change in resources only because of advancements in technology will lead a production possibility curve change ያደርገዋል። ከርቡ ኮንስታንት ሆኖ ለአናሊሲስ የሚቆይልን በዛ ዓመት በአራተኛ ደረጃ ቴክኖሎጂም ፊክስድ ነው ብለን ስናስብ ነው። ደግሞ ስለ ስፔሻላይዜሽን ቅድም አላወራንም። ምን ብለን እናስባለን? some inputs are specialized for some production። አንዳንድ ኢንፑቶች ለሆነ ፕሮዳክሽን ስፔሻላይዝ ያደርጋሉ ማለት ነው ብለን እንወስዳለን። ይሄ ስፔሻላይዜሽን ይባላል ማለት ነው። በዚህ አሰምሽን ላይ የሳልነው ነገር ተቀምጦ እንዳለ እንዴት ነው ኢኮኖሚክ ግሮዝ የሚመጣው? ኢኮኖሚክ ግሮዝ ሲመጣስ ፕሮዳክሽን ፖሲቢሊቲ ከርቭ እንዴት ይሆናል? ፕሮዳክሽን ፖሲቢሊቲ ከርቭ መጀመሪያ ኢኮኖሚክ ግሮዝ ማለት ባጭሩ ኢትዮጵያ ውስጥ ወይም ሀገሪቷ ውስጥ የሚመረተው አውትፑት ምን ሲያደርግ ነው? ሲጨምር ነው። አውትፑት ሲጨምር ኢኮኖሚክ ግሮዝ መጣ እንላለን። ልክ እናንተ አሁን ቁመቴ ጨመረ ስትል ሜትር ተለክቶ እንደሚታየው፣ ክብደቴ ጨመረ ሲባል ኪሎግራም ተመዝኖ እንደሚታየው ሀገር አደገች የሚባለው ባመረተችው ምርት መጠን ነው። ስለዚህ ኢኮኖሚክ ግሮዝ አለ ከተባለ አውትፑት ጨምሯል ማለት ነው። አውትፑት ደግሞ ሊጨምር የሚችለው ወይንም ፕሮዳክሽን ፖሲቢሊቲ ከርቡ ወደ ላይ ገፋ ሊል የሚችለው በሁለት ምክንያቶች ነው። አንደኛ ሪሶርስ አቬይላቢሊቲ ሲጨምርና ቴክኖሎጂ አድቫንስ ሲያደርግ፣ በሁለቱ ምክንያት ፕሮዳክሽን ፖሲቢሊቲ ከርቭ ይጨምራል ማለት ነው። ስለዚህ ኢኮኖሚክ ግሮዝ በሁለቱ ምክንያት ይመጣል። አሁን እዚህ ከርቭ ላይ እንደምታዩት ሶስት አይነት ኬዞች አሉ። የመጀመሪያው ፕሮዳክሽን ፖሲቢሊቲ ከርቭ ፉሊ ሺፍት ሲያደርጋል። እዚህ ጋር ደግሞ በፉድ ቦታ በዋይ አክሲስ ላይ ብቻ ሺፍት ሲያደርጋል። እዚህ ደግሞ በኤክስ አክሲስ ላይ ብቻ ሺፍት፣ በኮምፒውተር ሳይድ ላይ ብቻ ሺፍት ሲያደርጋል። ስለዚህ አሁን ማየት የፈለግነው በአጠቃላይ ሪሶርስ አቬይላቢሊቲ በሀገሪቷ ውስጥ ከጨመረ ፕሮዳክሽን ፖሲቢሊቲ ከርቭ ዊል ሺፍት አውትዋርድ ማለት ነው። ስለዚህ እዚህ ጋር እንደምታዩት ኦልድ ኢዝ ኢንሳይድ ልክ ሪሶርስ አቬይላቢሊቲ ሲጨምር ኢት ጎዝ አውትዋርድ ማለት ነው። ዌን ካምስ ቱ ዘ ኬዝ ኦፍ ቢ አሁን ቢን ስናይ ደግሞ ዲስ ኢዝ ቢ አስ ዩ ካን ሲ ኦልዱ ይሄ ነው። አሁን ፕሮዳክሽን ፖሲቢሊቲ ከርቭ በፉድ ቦታ ብቻ ወደ ላይ ጨምሯል። በፉድ ቦታ ላይ ለምንድን ነው ዋይ ፕሮዳክሽን ፖሲቢሊቲ ከርቭ shifts only by the side of food because የፉድ ኢንዱስትሪው ቴክኖሎጂ has improved ማለት ነው፣ ጨምሯል ማለት ነው። እዚህ ጋር ደግሞ የምታዩት ይሄ ኦልድ ነው። this is the old one። ከዛ ልክ የኮምፒውተር ኢንዱስትሪው ቴክኖሎጂ የምርቱን ማምረቻ ቴክኖሎጂ ሲጨምር ሺፍት ሳውትዋርድ ሪሶርስ ምንም ሳይጨምር ሳይቀንስ ቴክኖሎጂው ስላደገ ብቻ የኮምፒውተር ምርት ጨምሯል ማለት ነው። ይሲ ስለዚህ ኤ ማለት ኤ is increase in input ሁሉም ኢንፑቶች ሲጨምሩ it shifts outward ወደ ላይ ሄዷል
production possibility curve. B is, as you can see, improvement in technology of food. የፉድ ኢንዱስትሪ ቴክኖሎጂ ሲጨምር የፉድ ምርት ይጨምራል ማለት ነው። And C, as you can see, is improvement in a technology for computer production. የኮምፒውተር ምርት ጨመረ ማለት ነው። Not B እና C ይሄና ይሄ ኬዝ ሁለቱ asymmetric growth ይባላሉ ማለት ነው። Okay, this is the end of part 2 for unit 1. የዩኒት 1ን part 2 ቱቶሪያል ቪዲዮ በዚህ ላይ እንጨርሳለን። በሚቀጥለው ቪዲዮአችን የዚህኑ የቻፕተር 1 ኔቸር ኦፍ ኢኮኖሚክስን ፓርት 3 እና የመጨረሻ ቪዲዮ የምናገኝ ይሆናል። በዚህም ቪዲዮ ላይ የዚህን ቻፕተር 1.5 which is about basic economic questions, 1.6 which is about economic systems, and 1.7 which is about decision making units and the circular flow model የሚለውን የምናይበት ይሆናል። I hope ይህንን ቱቶሪያል የዛሬውን ቱቶሪያል እንደተመቻችሁ ተስፋ አድርጋለሁኝ። እንደተለመደው ይህ ቱቶሪያል ቪዲዮ ያስፈልጋቸዋል ለምትሉት ጓደኞቻችሁ ሼር በማድረግ እንድትተባበሩ ጥሪን አቀርባለሁ። ከዛ በተረፈ አዳዲስ የሚሰሩ ቪዲዮዎች እንዲደርሷችሁ ካስፈለገ ደግሞ ፎርቲኖ ቲዩብን ሰብስክራይብ እንድታደርጉ የትብብር ጥሪን አቀርባለሁ። ከዛ በተረፈ በሌላ ቪዲዮ እስክንገናኝ stay safe again and see you. Bye bye.